امتحنت نجر على ذكر كان بتاعي لحلفة كان لحلفة ورح جالك طلاب قوي كان بسجلني هو حد نبرة حجية في تمامي كان مساني نجالة جالة عم بسجلات نبرة كده عم بسجلات بعد بانكي من كمان حاجة كل حوالي نسوم تبزي جبرة نيرا حجي ثم مرحتنا هو حد مرحتهم تفتح قلب قال تزاربا زاربا ايش اتقل قراب كل نجر ابي ابي كباب زقبر زلو اتقل زخون زلو اتفتح سي ابي اساسا فوق هذا الله انتو زاري مولي هدي انهار اتنا يتكرنا افريكا تساقامات بالبريزيدنت اساسا فوق زي فتح ترى اخوينو انهار ما عارف انتو زي عمدو ترى اخوينو سلام انتهي دوار سلام انتهي ما عارف ان زي واغاز افلو زلو انتو زي بتقرأي قد زي قبرو زلو انتهي تساقام انتهي اخوينو ميم هدي بانكي مون شاعات زاربان زاربان يرا بريزيدنت هذا هو كنا أنا أريد أن أنا إذا أريد أن أنا مالك نا بريزيدنت هذا هو كمرج مرجس حنتيا نا بريزيدنت هذا هو كمرجس حنس لذي هو نتيا وعندهم نبكال خييت لذي كذي إتساتهم ذا قربوا لعجنة نا حشوية ذو هنا عجنة كم ذيك بلوم إذا رد أكا بار إتفتح أبريزيدنت هذا هو كي لوم نهر زعم تراهنو نمتى يمنع تقرأ جدا زي ورو يا سميها سمعناها هنا نساوين صبات التشميع نساوين تقريبا غزاره سا بمدب اندي اتغيرا كابتي تي فشلتات تي كلكس تي سلطوم سلازي كاله تخوناتات حنتي اجندا وين نسا انيرا نوبورو ناي دبلوماسي ناي تعادو نوبورو حاتم هايكا مستي ناي ناي وياني وكيل يا خمان دول افتات افتات تشموع انا وكيل ناي ወያኔ አብ አሜሪካ ይድብል ንሱ ዘምጾ እቲ ኩሉ ድሕሪኻ ጸለመ ስራሕ ተገይራ ታስራሕ እያ ከመይ ጌርካ ንመንግስቲ ኤርትራ ተጸልም ከመይ ጌርካ ንመንግስቲ ኢትዮጵያ ተጸልም ከመይ ገይሮም ንሳቶም ከዓኒ ውፅዓትን ህዝቢ ቅተልኩም ዘሎን ይፀንትኩም ዘሎን ንዑኡ ንምግላፅ እያ ብድሕርያት ተፈፀመት ካልእ ከዓ ኣላ تشعت سبعة أمسيوم نسوتي أنا ناي هو ناي ويانا حلافي وي وكيل يدب النبرة نسوها شو من تخلوت أكيبوها عني مسرع غير من قصة تفت إيريل كا كونفرنس سون زي كل زي تي ميثود وي تكنيك زتوك أمولو ناي سنو عمرا وخينات بحلفين تي حوشت دولون أبدأ دولون زتوك أمولي حجي تا حتو زبت أخيات سبعة حتى ندع أو أود بلاسني تفتح سي عب إيد بريزنت السياسة لله نتاي خرر دوم دلو نايز كل عسرة عمت تسألة مز تقبرة بب مدروخو ندع حركتنا يو بب بزيو ندع حركتنا عب إيرسرة زي تسألة مت وي تسألة تسألولو زي كدونوا قد نقر سي الله አብ ህዝብ ጀምርካ ሰራዊት ጀምርካ አየርና ጀምርካ ባህርና ገሊካ መሬትና ንኩሉ ጸሎሎ ሰማይ መሬቱ ኩሉ ትሕሱ ብሙሉ ጸሎሎ ከዲኖም እያ ሓንቲ ካብቲ ስነ ኣእምሮዊ ኮይና ዝሰርሑላ ነበሩ ከዓኒ ኣብ መጨረሽታ ውን ኣብ 2016-17 ገለብ ኢልያ ጸለመ ነፂልካ ንፕረዚደንት እስያስ ነፂልካ ንፕረዚደንት ንዕኡ ከዓኒ ዘይተባህለ ዘይተገብረ ነገር የለ ሕጂ تماليسكا خم بحدش نحنا جيجا فتس إمنا هنا أكن عنتوين نزاربول نبرا بحموتوز فتس أمو جيجا تات نعوو مقمقام محاشا نيرو نبسوم معش كاب نبسوم معشاو نبسوم عشام جن تفتح إيد بريزنت إسياسا بريزنت إسياس ناي كلل تقرأي يخون ناي كلل ناي كالوت كلل تحتاتي كونا مريحنات ناتاتهم نسي تحتاتي ፕሬዚደንት ኢሳያስ ሀገሩ ንኽዕቅብ ምስ ህዝቡ መሲሉ ምስ ህዝቡ ተማኺሩ ምስ ህዝቡ ኮይኑ ሃገሩ መኪቱ ኣብ ውሕስነት ዝፈጠረላ ምስ ሰራዊቱን ሰላተባዕ ሰራዊትናን ሰላተባዕ ህዝብናን ዝተባዕ ህዝብን ተባዕ ሰራዊትን ከዓ ተባዕ መራሒ ስለ ዘለዎ ንሃገሩ ካብ ሃገሩ ወፂኡ ዝገበሮ ፕሬዚደንት ኢሳያስ የለን ብጀካ ንሰላም ንክልምንቶ ይኮን السلامن رجعتن اتخابابي اجي نعوون مثل لام
ፀዓዱ ኣኪብካ ኣምባሳደራት ዝነበሩ ናይ ቀደም ኣኪብካ በዓል ያማሞቶ ሰው ነይሩ ናይ ሶማል ኣምባሳደር ነበረ ኣብኡ ነይሩ እዩ ኣብ ቅድሚ ኣፍሪካ ኣምባሳደር እዩ ባዓ ንስካቶም ዘይፈልጡ ወይኮነ ዳዕዲዖም ፈልጡ ወ ምርገፅ ህዝቢ ኤርትራ ምርገፅ እስያሰፉ ፕረዚደንት እስያስ ኮን ምርገፅ ህዝቢ ኤርትራ ኹን ምርገፅ ህዝባዊ ግንባር ኹን ንፁር ኢንዓለ ብፅምዶ ክሰርሕ ድመፀ ምሳና ኣብ ዓሰርተ ኢድና ኣልዒልና ንክበሎ ብፅምዶ ክሰርሕ እንተዚ ብሽርሕን ከምዝግበሩ ከምዚ ትግበሩ ዝብለና ግን ኣብ ቂዒ እዚ እዩ ዋጋ ከዓ ከፍ ኢልና ኣለና ሓንቲ ወይ ትዛረቡና 8 ዓመት ዋጋ ከፍ ኢልና ኣለና ኤርትራውያን ንሕና ደይነበርናሉ ኤርትራ ምስ ኢትዮጵያ ክትቁረን ኣለዋ ኢሎም ድሕሪ እንግሊዝ ምውፅኡ እንግሊዝን ጥልያንን ውግእ ዝገበርሉ ኣብ ሃገርና ኤርትራውያን ግዳይ ናይ ምንታይ ኢና እንዳሃሪካ ናይ 100 ዓመት ግዳይ ዝኮና ኢና ሕጂ ግን ጉዳይና ባዕልና ክንሕዞ ኢና ጉዳይና ባዕልና ክነመሓድሮ ኢና ሃገርና ንህዝብናን ባዕልና ክንጠንፍን ክነመሓድር ኢና እዚኣ ከም ዕረ ጥሕማቶም ዘላ ናብኡ ንምምፃእ እንድሕር ኮይኑ እዚ እንታሽሙ ግን እቲ ዝገብርዎ ድራማታት ብዙሕ እንድዩ ሕጂ እዛ ድምፃኸያ ስኒ ፕረዚደንት እስያስ ንምፅላም ተለይ ኮይኑ ናይ ብሓቂ እንድሕር ከምኡ ስምዒታት ነይርዎም ሕወሓት እሱ ድፈልጥዎ እንድሕር ነይሮም እዞም ወያነ እዚኣቶም ኣብ ኢሉ ፍታሕ እንድሕር ኮይኑ ስኒ ካብ ባሕርታት ተሳጊርካ ከደምቲ ናይ ፀዓዱን ናይ ካልኦትን ካብ ምዃን ኣብ ቴሌቭዥንን ኣብ ገለን ኣውፅኢከዓ ካብ ምፅራብ ስኒ ቀረባ እንዳ ነይራ ናይ ሰላም ጉዳይ ክመፅእ እንከሎ ፕረዚደንት እስያስ ኣብቲ ዶብ ከይዱ ስኒ ምስ መራሒኦም ናቶም ኣይተዛረበን ንውግእ ትቀራረቡ ዘለኹም ስኒ ምንታይ እዩ ክብሎም እንከሎ ስኒ ኣብ ፍታሕ ኢ ፍታሕ እንዲ ዝነግሮም ዘሎ ኣብ ውግእ ኣይድልየናን እዩ ብዝከባቢ ድሕሪ ሕጂ ብሰላም ገርና ሽግርና ዘሎ ከዓ ክንፈትሖ ንክእል ኢና ኮፊድካ ክፍታሕ ንክእል ብፍድ ፍርዲ ተፈረደ ተፈሪዱ እዩ ብዓለም ሕጋዊ ኹን ብናይ ኣፍሪካ ሕጊ ኹን ብካሊእ ኹን ተፈሪዱ እዩ ንዕኡ ከምቅቡል ወሲድና ብድሕሪ ሕጂ ግን ብሰላምን ርግኣትን ኮይና ክንስርሓሉ ረብሓና ህዝቢ ናብርኡ ክቅየር እንድሕር ኮይኑ ካብኡ ሓሊፎም ሕጂ ስኒ ፕረዚደንት እስያስ ኣብ ኢድ ዘሎ ፍታሕ ኣብ ኢዶም እንዲ ነይሩ ፍታሕ ን20 ገለን ዓመት ንምንታይ ናይ ሰላም ጉዳይ ተቐበልዎ ሕጂቲ ኣሽከዓላል ናይዚኣቶም ኣይጉዳእን እዩ ስለዚ ኣብቲ ናታቶም ኣጀንዳ ካብ ምእታው ስኒ እቲ ኣተሓሳስባ ናታቶም ከምዚ ንድሕር ተረዲእናዮ ሰባቲን ክዝሓሸ እዩ መስለኒ 20 ገለን ዓመት ዘይተቐበልዎ ናይ ሰላም ጉዳይ ሲ ሕጂ ውግእ ባዕሎም ፋሕቲሮም ባዕሎም ነፍሲ ቅትለት ፈፂሞም ንህዛባት ኣብኡ መዓት ህዝቢ ኣጥፍኦም መዓት መንእሰይ ትግራይ ጠፊኡ ኣብዚ ኩሉ ምስ ፈሸለካ ስኒ ፍታሕናቱ ኣብ ኢድ ፕረዚደንት እስያስ ይክሉ ከለዉ ክሓፍሩ ክክእሉ ኣሎ ናይ ብሓቂ ዝሕፍር እዩ ዝያለ እስኪ ሓንቲ ክተልዕለለ ደለ ዘለኩ እንታይ እያ ወያነ ቀደም ብሂወት ከሎስ ንህዝቢ ኤርትራን መንግስቲ ኤርትራን ንምፅናት ኢሉ በዓሉ ዘዳለዎን ጉጅለታት ነይሮም ኣብ ከባቢ ቀርና ኣፍሪካ እዚ ናይ በዓል ስሉስ ቁሩ ስሉስ ውዕል ዝበሃል ናይ ኢትዮጵያ ሶማል የመን ንድ ናይ ኢጋድ ዝበሃል ጥርናፋት እዚ ኩሉ ንመንግስቲ ኤርትራ ካብ ከባቢ ንምልማስ ዝተገበረ ሕብረት ነይሩ እንታይ እዩ እቲ ውሽጡ ከመይ መስል ስ ቁሩብ ክንሰኒ ክተብርሓለ የደ ንምንታይም እዚ ምጥርናፋ ክስራሕ ተደልዩ ታርጌቱ ከመወዳእታ ተዓዊቶም እዮም ነፅባታዕቶ እንኳዕ ንፀኸያ ንምንታይ ምስቲ ቀይሕ ባሕሪ ክነተኣሳስራ ክፍትን ንክእል ኢና እቲ ስሉስ ውዕል ዝብልዎ ወይ እትፋቅ ኣሱላስ ዝብልዎ ብዓረብ ዝዛረብሉ ነበሩ ቲ ግዜ እቲ ኣብ መንጎ መለስን ወይ ኢትዮጵያ ማለት እዩ ግዜ እቲ ሱዳን ፕረዚደንት ዝነበረ በሽር ናይ የመን ከዓ ፕረዚደንት ዝነበረ ዓብደላ ሳልሕ ኣብኡ ከለዉ ከዓ እቲ ናይ ሶማል ነበረ እውን ኣብኡ ምሳቶም ተሓዊስዎም ነይሩ እዩ እዚ ንምንታይ እዩ ተፈጢሩ ድሕሪድና ንኤርትራ ከበባ ተባሂሉ ዝተፈጥረ እዩ ንኤርትራ ኣኽቢብካ
ኣብቲ ሓንቲ ወይ ዝርዝር ብዙሕ ስለ ዘይኣተና እምበረ ኣብ ውግእ 90 ቀዳማይ ካልኣይ ሳልሳይ ወራር ተካይዱ ክሳለጥ ኣይከኣለ ኣይቀንዖም ተሳዒሮም ኤርትራ ነብሳ ተከላኪላ ነቲ ነገር እቲ ኣብ ቤት ፍርዲ በዒዱ ቤት ፍርዲ ከይዶም ከዓኒ ባይንዲን ታሽሙ ሓደ እግባይ ዘይበሃለሉ ስምምዕ ክንኣቱ ኢና ኢሎም ታሽሙ ቢሎም ኣትዮም ቤት ፍርዲ ከይዶም ከዓ ቤት ፍርዲ ካ ወዲ ቤት ፍርዲ ካ ኢልዎም ባድመ ናይ ኤርትራ ቀንዲ ተዛርቦም ነበረ ባድመ ካብ ፓሪስ ንላዕሊ ተፈሊጣ ባድመ ካብ ኒውዮርክ ንላዕሊ ተፈሊጣ ባድመ ካብ ስዊዘርላንድ ንላዕሊ ተፈሊጣ ዓርኸም እዮም ኣተዓባብዮም ሞት ጉዳይ ፍርዲ ተዋሂቡ እታ ፍርዲ ከምቲ ታሪኩ ንብሎ ከምቲ ንሰማዕናዮ ወያነ እንታ ነገርካ ክትወሓጠሎም ኣይተካለት እንታይ ተሓታትነት ኣብ ኢትዮጵያ ክመፅኦም ወያነ ባድመ ናትናይ ኢልኩም ስኒ ዳርጋ 200,000 ሰራዊት ክኾን ኣጥፊኹም መዓልቲ ኣሽሙ ቢልኩም ስኒ ንዝድኹም ዝብል ሕቶታት ክመፅኦም ከምዝኽእሉ ፈልጥ እዮም ስለዚ ክሕስቡ ኣሎ ተሓሶት ከዓ ቅሬታ ንታሽሙ ምባል እምበር ኣብቲ መሪሕነት ናይ ወያነ ሓሶትን ስርቅን ምትላልን ባህላዊ ልምዲ ክሕሱ እንድሕር ኮይኖም ንሕና ኮ ተቐቢልና ፍርቃ ተቐቢልና ኣባ ሓሙሽተ ነጥፊ ለዋና ዶ ብመትከል ተቐቢልናዮ ዶ ብከለ ቢልናዮ ዶ እቶም ምዕራባውያን ግን ንዓቱም ተኣሽሙ ገይሮም ሎም ዳሓን ከም መቕባል ተቐበልዎ ግን ሓሙሽተ ነጥቢ ኢልኩም ከዓ ነቲ ጉዳይ ከም ዝግበሩ ኢሎም በዓል እንግሊዝን ካልኦትን ምክሪ ዳሃብዎም ንዕኡ ኣብ 20 ዓመት እዚ እንዳተገብረ ከሎ ከዓ ንኤርትራ ብኢኮኖሚኹም ብቁጠባኹም ብካልእኹም ብጣዕሽሙ ክነብግና ሓንቲ መጀመርታ ዝገበሮ እንታይ ንኤርትራ ብሽበራ ምክሳስ ኣብ ሶማ ሓንቲ ወይ ቁርብትን ክፋቢና ና ብዘይወዓለቶ ዘይገበሮ ደረጃ 2,000 ወታደራት ኣለው ዶ ኤርትራ ወታደራት ኣብ ሶማል ኣለው ዶ ገለ ኣለው ዶ ኢልካ ምስምስ ንሶማል ንክወሩ ሶማል ኣብቲ ግዜቲ በቲ ዝነበረ ሓይሊ ንፍተዎ ንፅላዮ ንሰማዕ ዓይንሰማዕ ብዘየደርስ ነቲ ሃገር ግን ሓቂፉ ኣብ ሓደ ቦታ ነሩ ንዕኡ ታሽሞ ክገብሩ እዚ ፈቲኖም እዚ ምቕናዕ ምስ ኣበየ ምስ ሱዳን ዝግበር ነበረ ምፍት ታሽሙ ንሱ እውን ምቕናዕ ምስ ኣበየ ናይ ሓነሽ ውግእ ነይሩ ንሱ እውን ምቕናዕ ተቐቢልናዮ ብሰላም ተፈትሑ ንሱ እውን ሕጂ እንታይ ክገብሩ ኣለዎም ንዞም ሰለስተ እዚኦም ኣብ ሓደ ከምፅክዎም ክእሉ ኣለዎም እዚ ከዓኒ ብሽም ኢጋድ ዶ ብሽም ናይ ቅርኒ ኣፍሪቃ ዶ ብሽም ናይ ገለ ዶ ኢልካ ነቲ ኢጋድ ዝበሃል ትካል መጀመርታ ንሱ ብጃንዳ ፍሬዘር ድምራሕ ዝነበረ እዩ እምበር ብኣፍሪቃውያን ድምራሕ ኣይነበረ ብደቂ ቅርኒ ኣፍሪቃ ዝምራሕ ኣጀንድኡ ኹን ትሕዝትኡ ኹን መሳርሒኡ ኹን ናይ ወፃኢ ጉዳይ ሚኒስተር ናታቶም መሳርሒ እዩ ነይሩ ስለዚ ንዘን ሰለስተ ሓይሊ እዚአን ንምንታይ ንፈጢሮመን እንዳሕልልካ ንኤርትራ ከበባል በቲ ሱዳን ኣላትካ በዚ ሶማል ኣላ በዚ የመን ኣላ እቲ ናይ ቀይሕ ባሕር ኣሎ በዚ ከዓ ኢትዮጵያ ኣላ ንኤርትራ ከመይ ጌርካ ብናይ ወታደር ክስዕሩ ይከኣሎም ብናይ ፖለቲካ ኣታሽሙ ብናይ ኢኮኖሚ ቁጠባ ብኩሉ ከበባ ጌርካ ንዚ ሃገር እዚ ዓቅላ ንምፅባብ ነሩ ሰለስተን ኣበየለዋ ኣርባዕተን ዘን ሃገራት ዜን ኣበየለዋ ኣክንዲ ናይ ውሽጡካ ጉዳይ ምስራሕ ናይ ካልኦት መሳሰይ ምዃን ክስራሕ ይከኣለን እዚ ከተዓዊቱ ዶ ዝበልካኒ ኖ ኣይተዓወትን ሕማቅ እምበር ሕማቅ ርኢና ኣብ ቅርኒ ኣፍሪካ ኣብ ሱዳን ንሪኦ ኣለና ውፅኢትናቱ ኣብ ኢትዮጵያ ንሪኦ ኣለና ውፅኢትናቱ ኣብ ሶማል ንሪኦ ኣለና ውፅኢትናቱ ኣብ የመን ከ ኣብ ምንታይ ኣ ኣብ ምንታይ ጉዳያት ኣለ ጎረቤትካን መናብርትካን ንዓመታት ንሸሓት ዓመት ብታሪክ ኣብ ጎረባብትፍቲ ዝነብር ነበረ ምስኡ ሰላም ዘይ ዝነብር ንሕኮንካ ስኒ ኪኖ ባሕሪ ዘሎ ወይ ኪኖ ኣብ ካልእ ዘሎ ናይ ካልኦት ኣጀንዳ ክተሳስር ድሕር ኮንካ እቲ ግዳይ ነቲ ህዝቢ ገይሮሞ ንህዝቦም ግዳይ ገይሮሞ ንዓና ከዓ ግዳይ ገይሮምና ዋጋ ከፊልና ኣሎ ህዝቢ የመን ዋጋ ከፊሉሉ ህዝቢ ኢትዮጵያ ከፍለሉ ሎ ዋጋ ህዝቢ ሶማል ከፍለሉ ሎ ዋጋ ህዝቢ ሱዳን ከፍለሉ ሎ ዋጋ ስለዚ ስኒ ካብኡ ወፂእና ሕጂ እዚ ሓድሽ ምዕራፍ ሓድሽ ኣተሓሳስባ ሓድሽ ናይ ሰላምን ናይ ሓቢርካ ምስራሕን ዝብል ግን ነቲ ዝነበረ ናይ ስሉስ ዋዕላ ዝበሃል ከምዝፈሸለ ሕማቅ ከዓ ሕማቅ ኣፋሻሽባ ከምዝፈሸለ ዘርእየና መስርሒ ሞኒ ኣይተዓወተን ክብለካ ክእል ከምዘይተዓወተ ብዙሕ መረጋገፅታት እውን ንሪኦ ኣለና ሕጂ ክብለካ ኢና ታንክ ዩ እስኪ ሓንቲ ድማ ከልዕላ ዘለ ዘለኹ እንታይ እዩ
ህዝባዊ ግንባር ከም ዝፍለጥ ሰነድ ብምስናድ እዚ ተዛዓቢ ናቶም ጥቡ ነገር እዩ ሰነድ ስምልያ ኣብ ሰዓት እዚ ነባራት ናይ ህወሓት ዝነበሩ ተጋደልቲ ሽሞም ምጥቃስ ብዙሕ ኣገዳሲ ኣይኮነን እቲ ናይ ታሪክ ናይ ኤርትራ ክብረታት ናይ ኤርትራ ስእልታት ናይ ኤርትራ ደርፍታት ናይ ኤርትራ ዳርጋ ናቶም እናገበሩ ንህዝቦም የቕርቡ ኣለዉ እዚ ባህላዊ ወራር ብጣዕሚ ይግበር ኣሎ ኣብ ልዕሊ ቅርሳት ናይ ኤርትራ ማለት እዩ ሕጅስ ብከመይ ኢና ንዚ ክንምክቶ ወይ ድማ ኣብዚ ሕዚ ዘሎ ወለዶ ንዚስ ብከመይ እዩ ክዕቅቡ ዝኽእል እቲ ናይ ታሪክ ናይ ኤርትራ ዝተገበረ ዘይተዘረበ ከማ ክህሉ ክእል እዩ ብርግፅ ግን ተሰኒዱ ከምዝኸውን ግን ወልሓንቲ ምትረጣር የብሉ ናይ ህዝባ ግንባር እቲ ታሪክ ናቶም ተሰኒዶም ብምቕማጥ ዝወዳደሮም ዘለ ሕጂ ኣብ ሰዓት እዚ ግን ከም ዝበልኩካ እቲ ናይ ሓለፍቲ ናይ ወያነ ዝነበሩ እቲ ታሪክ ናይ ኤርትራ ዝፈልጥዎ ሰባት እሳቶም እዮም ገዲዶም ዘለዉ ሕጂስ ብኸመይ ኢና ንዞም ሰባት እዚኦም ምን ድማ ንስ ታሪክ ናህና ምኳኑ ብኸመይ ገና ናተንዕቅቦ ንዝበሉ ድማ ክነምሓር ንፈል ያ ንሱ ሓደ ካብቲ ኩናት እንዲ እቲ ዝበልካዮ ናይ ብሓቂ ብዙሕ ህዝቢ ኤርትራ ተቆጢዑ እዩ ብዙሕ ህዝቢ ኤርትራ ናይ ብሓቂ ሓሪቕ እዩ ዚ ጉዳይ እዚ ግን ሓሪቕካ ፍታሕ ኣይኮነን ነቲ ነገር ንምምካት ግን ብዙሕ ዝተገብረ ነገር ኣሎ ብዙሕ ዝወፀ ኣሎ ሰነዳት ኣሎ እቲ ዝገርመካ ግን ፀይ ዳዊት እንታይ መሲልካ እቶም ከምኡ ኢሎም ዝተዛረቡ ናይ ተጋደልቲ ናይ ወያነ ነበሩስኒ ካትማል ድበልዋስ ሎሚ ክደግሙ ኣይክእሉን እዮም ከምታ ድበልዋ እዚ ከዓኒ እቲ ኤግዛምፕል ናይ ክሬዲብሊቲ ከምዘይብሎም እምነት ከምዘይብሎም ኣብ መጀመር ግን ኣብ ምንታይ ካ ትኸይድ ኮንክሉዥን ክበፅሓካ ዝኽእል እዚ ሓደ ሽግር ኣሎ ቲ ወያነ ድበሃል ሓደ ናይ መንነት ሽግር ኣለዎ ነቲ ዓባይ ትግራይ ክሰርሕሉ ዝደልዩ ከማኒ ብቕንዕና ይሰርሕሉ ናይ መንነት ጉዳይ ኣለዎ ኣብዚ ንሕና ብትሕቲ ሃገራውነት ኣተሓሳስባ ንብሎም ኣብ ከምኡታት ተመርኮሰ ስራሕ እዩ ትኩሉ ስርሖም ክንርኢላ ሕጂ እንታይ ኢኻ እንድሕር ናትካ ዘይብልካ ገበርካዮ ታሪክ እንድሕር ዘየለ ናይ ጉረባብትኻ ሰሪዕካ ምስኢኻ ከም ናትካ ምምሳል እዚ ኣምሶሉ እዩ ድበሃል ኣነ ድገረመትኒ ኣላ ኣብ ማለት ኣነ ብንሽተየ ንፈልጣ ከማ ተጋደልቲ ጎቦ እውን እንዳወፁ ከለዉ ባንዴራ ናይ ኤርትራ ሒዞም ተሳዕረት ኣላ ኣብ ኩሉ ኤርትራዊ ንፁር እዩ ማለት ስኒ ታዕሽቦ ከማና እዮም ደለሉና ብኣብቲ ደምናኣት እዩ ናትና ኣኢሎም ባንዴራ ቀይሮም ከውፅዋ ከለዉ ናይ ብሓቂ ይገረኒ እዩ ትፅቡቅ ናቱ ግን እቶም ተጋደልቲ ዳብኣ ነበሩ ብሂወቶም ዘለዎ ሓደሓደ ኣለዉ ሕጂ እቶም ንዕኡ ዝገበሩ ስኒ እንታይ ኮን ስምዖም ውፅኢቱ ከንታይ እዩ ናብ ምንታይ ንበፅሐ እዩ ናብ ምንታይ ዕላማ እዩ ንሕና ታሪክና ስኑ ድዩ ሕማቅ ኹን ፅቡቅ ኹን ብድሆ ነይርዎ ኸውን ኩሉ ተፃብቆ ነበረ ገለ ነበረ ኩሉ ስኑ ድዩ ብጉልፂ ኢካ ዝዝረበሉ ደይነት ስኻ ንምምሳል ግን እንታይ ኣምፅኸቦ ኣነ እዚኣ ገዛ እሳይ ትገርመኒያ ካብኡ ዝተበገሰ እዩ ኣወላት ፖለቲካ ኣሰራርሖም እንዳሕርኢና ወይ ካብኡ ዝተበገሰ እዩ ክወፅእ ኣሎ ወደ ታሪክና ይወፅእ ኣሎ እያ ይወፅእ ኣሎ ናይ ብሓቂ ኣብ ተፈላለየ ቦታ ይወፅእ ኣሎ ንሕና ብሕልፊ ቶም መንእስያት ግ እንታይ ተር ኣሎ እንታይ ክንገብር ኣለና ዓባይ ሕቶ ዳሓነት ካያዳዊት ኣወይ ሓደ ንታሽ ንገብር ሰነድ ኣሎ ሰነዳት ኣሎ ሞያውያን ከድልዩና እዮ ብሕልፊ ኣብ ደገ ዘሎ ሞያዊ ናይ ዝኽእለት ዘሎ ንመፅሓፍ መፅሓፍ ድዩ ወይ ፅሑፋት ዘሎ ምትርጓም ድዩ ወይ ከም ዶኪመንተሪ ጌርካ ምውፃእ ድዩ ወይ ከም መፅሄት ጌርካ ምውፃእ ድዩ ጥራይ ብቋንቋና ጥራይ ዘይኮነ ብቋንቋ ናይ ካልኦት ብእንግሊዝ ይኹን ብዓረብ ይኹን ብካሊእ ይኹን ነብሱ ይመሓሮ ተስፋይ ገብረኣብ እቲ ዝፅሕፎ ነበረ መፅሓፍቲ ብምሓርኛን ብካልአን ሕጂ ወይ ብእንግሊዝኛ ዝተተርጎመ እንድሕር ኣሎ ኮይኑ ንዑኡ ዘንፀብረቅ እዩ
ስለዚ ታራናትና ኣብዚ ዶኪመንት ድኾነ ንዕኡ ብዓቕምን ብሞያን ብትሕዝቶን ንዕኡ ውን ሓጊዝና ክነውፅኦ ክንክእል ኣለና። ታሪክና ክንበብ ክኽእል ኣለዎ፣ ክፍለጥ ክኽእል ኣለዎ። እዚኣቶም ክሰርቅዎ ክእሉ እዮም፣ ግን ንግዜያዊ እዩ። እትድሰረቅዎም ውን ክጥቀምሉ ይከኣሉን። ዝሕጂ ንሪኦ ዘለና እዩ መወዳእትኦም ኮይኑ ዘሎ ብናይ ካልኦት ኮምካስኒ ሰብ ክትመስል ኣይትኽእልና እሞ ንብስኻ ክትመስል ክትክእል ኣለካ ዝብል ርእቶ ኣላት ድሞ ፅቡቅ ትሕተያ ናይ ስናእምራዊ ኩናት እዩ። እዚ ኩሉ እዚ ስናእምራዊ ኩናት እዩ። ያ ኣብ ሰዓት እዚ ከም ትፈልጡ መንግስቲ ኤርትራን መንግስቲ ኢትዮጵያ ከምኡ ድማ መንግስቲ ሶማል ፅቡቅ ዝኾነ ዝምድና ዘለዎ ወያነ እቲ ዝሓለፈ ካብ 2018 ዝመካተል ኢኻዮ ኣብ ልዕሊ ክልል ኣምሃራን ክልል ኣፋርን ብዙሕ መንገድታት ኣነ ብዙሓት ሰባት ንበዓል ሚለይ ክኸዱ ከሎ ወያነ ኣብኡ ከይዱ ንፌደራል መንግስቲ ናብ ምድርድር ክደራደር ንከምፅዎ ስለዝደሊ ዝብል ኣተሓሳስብ ኣለዎም። ገለገለ ሰባት ድማ ኖኖ ብሑመራ ክበትክ ስለዘይከኣለ ካሃድም ስለዘይከኣለ ብሑመራ ብበዓል ኣፋር ገይሩ ካሃድም ደሊ እዩ ዝብል ድማ ኣለዎ። ኣብ ሰዓት እዚ እቲ ህዝቢ ትግራይ ግን ኣዝዩ እቲ ክቁፀር ከሎ ን400,000 ዝኮን ህዝቢ ትግራይ ክወዲ ኣለዎ። ኣብዛ ናይ 3 ዓመት ኩናት ጥራሕ ካብ ናይ 2 ዓመት ናይ 1 ዓመት ኩናት ልዕሊ 400,000 ዝኮን ህዝቢ ትግራይ ክወዲ ይበሃል ኣሎ። እታ ክልዕላ ዝደሊ ዘለኩ እንታይ እዩ? ህዝቢ ትግራይ ማዕረ ክንዲዚ ዋጋ እናኸፈለ እቶም ኣብ ደገ ዘለው ኣክቲቪስት ሕጂ እውን እቲ ጠቐነ ግን ኣብ ልዕሊ መንግስቲ ኤርትራ ድማ ሕጂ ተበሊሰ ኣላ። መንግስቲ ኤርትራ ዋላ ሓንቲ ናይ ኢድ ምእትታው ዝበሃል ነገር የብሉ። ኣብ ደቡብን ኣብ ሃገሩን ኮፍ ኢሉ መንግስቲ ኤርትራ ስራሕ ሰርሓ ኣሎ። እንታይ ኮይኖም እዮም ሕጂ ከ ንመንግስቲ ኤርትራ ክልዕልዎ ዘለዎ ዘሎ? ፅበት ዓመል ምስ መግነዝ ድም ትብሎ ዓመል ምስ መግነዝ ትበል ውን ሕጂ ኣብ ዘቀረባ ግዜ ወፅያ ነራ ሓተታ ዓመል ምስ መግነዝ እዩ። እንታይ እዩ ታሽሙስኒ ከም ፍጡራት ጌጋ ትፍፅም ኢኻ። እቲ ጌጋ ሃገን ኣሪምካ ነቲ ጌጋ ዝፍፀምካ ቅሬታ ሓቲትካ ኣብ ቁኑዕ መንገዲ ንክትምለስ እዚ ንቡር ናብ ወዲ ሰብ። ኣብዚ ወያነ ዝበሃል ፍጥረት ግን የለን ፍፁም ናይ ወዲ ሰብ ኣተሓሳስባ ዝበሃል የለን። እቲ ዝገርመኒ ንሓሶትን ንዘይተገብረት ገይሩ ንምባልን ድሕር ኣይብሉ ብሕልፊ ንኤርትራ ክፀልሙ ንድሕር ኮይኖም ድሕር ይብሉ። እቲ ዝገርመኒ ግን መዓት ሮኬታት ብዘይገበሮ ብዘይፈፀሞ ብዘይ ኢድ ደይምህላው መዓት ሮኬታት ናብ ህዝቢ ከተማታት ናይ ኤርትራ ክትኩሱ ከለዉ ግን ጌጋ ጌርና ይበሉ ወይ ክልዕልዋ እውን ኣይደልዩ። ንዓና ኣምላኽ ስለ ዝፈትወና ድዩ ሰላ ፅንዓትን ተመክሮን ብልሓትን ምክልኻልና ሰራዊት ኤርትራ ድዩ እቲ ዝተተኮሰ ሮኬታት ናብ ኤርትራ ዝዘንብ ዝነበረ ሓደጋታት ናብ ህዝቢ ከየወረደልና በኒኑ ተሪፉ። ዝኾነት ሃገር ኣብ ዓለም ዝኾነት ሃገር ካብቶም ኣነ ንስኻን ኣብ ምዕራብ ኢና ንቅመጥ ዘለና ብሕርፊ ብኣሜሪካን ካናዳ እትረፍ ዶ ሮኬት ሰዲድካ ኣሎ ማኪና ሊቸንሳ ዘይብላ እንዳሕር ተኣኪብካ ሪኦም ኻ ዝገብርዎ ዝወስድዎ ስጉምቲ ንፈልጦ ኢና። እትረፍ ዶ ሮኬታት ኣብ ህዝቢ ዘለዋ እኩብ ዘለዎ ሰሪካ ከምዚ ዝፈፀመ ናይ ሽፍታ ቡድን ስኒ ሕጂ ንኤርትራ ኢሉ እንታሽሙ ክፀልም ድፍትንሲ ንምንታይ እዩ? ትዝገርመ ከዓ ከዓ እንተወይ ንዛርበሉ ንዚ ከዓ እቶም ምዕራባውያን ከዓ ንዚ ከዓ ክልዕልዎ ይደሉ 16-17 ሮኬታት ነስመራ ንተኸባቢ ንዳሽሙ
ደድሕሪ ሰራዊት ናይ ኢትዮጵያ ካብኣቶም ሃዲሙ ድመፅእ ነበረ ናብ ኤርትራ መዳፍዕን ታንክታትን ሒዝካ ምትኳስ ዝገብርዎ ነበሩ እዚ ኩሉ ገበናት እዚ ኣይረኣዮም እንተ ህዝቢ ኤርትራ መንግስቲ ኤርትራ ምክልኻል ሰራዊት ኤርትራ እንተ ኢዱ ጣሚሩ ዳ ክፅበዮም ደ ሃገር ልውላውነት ዝበሃል ኣሎ እዚ ሃገር እዚ ከዓኒ ብልሞናን ብምምስሳልን ብጣሽሙን ኣይመፀን ብምቕሻሽን ኣይመፀን ደም ተኸፊልዎ ሰላስ ዋዓትና ድመፅ ንዚ ከዓ ሕድር ኣለና ልውላውነትና ክነኸብር ህዝብና ካብ ሓደጋ ክነድሕን ንዚ ንምግባር ከዓኒ ሓደ ክልተ ሰለስተ ግዜ ሮኬታት እንዳተወንጨፈካ ዕምባባ ኣይኮነን ዝሰዱልና ነይሮም ማዓርን ጠስሙን ኣይኮነን ዝሰዱልና ነይሮም ንህዝቡ ንኸጥፉ እዮም ዝሰዱልና ነይሮም እዚ ከዓኒ መንግስቲ ኤርትራ ከዓ ሓላፍነት ኣለዎ ሰራዊት ኤርትራ ከዓ ሓላፍነት ኣለዎ ከይዱ ንዚ ስጋኣት እዚ ከዓልዮ ክኽእል ኣለዎ እቲ ዝግበር ስጉምቲ ተወሲዱ ከዓ እዚ ከዓ ተዓልዩ እቲ ስጋኣት እቲ ዝነበረ ተዓልዩ ብድሕሪኡ ዝመፅእ ናይ ክትዕን ናይ መዛረቡን ጉዳይ ኣይኮነ እዞም ሰባት እዚኣቶም ገበን ፈፂሞም መንግስቲ ኢትዮጵያ ከዓ እዞም ሰባት እዚኦም እዞም ኣካላት እዚኣቶም ናይ ሽፍታ ተረሪስት ኢሉ ከዓኒ ኣብ ማዕቀቡ ኣእትዎም እተን ከባቢታት ሃገራት ከዓኒ ከምኡ ገረን ከዓ ተቐቢሎን እዩ ሱዳን እናታተራ ተፃዊት እያ ሶማል እናታተራ ተፃዊት እያ ጅቡቲ ከይተረፈት እናታተራ ተፃዊት እያ ኬንያ ናታተራ ተፃዊት እያ በዚ ሽበረ ሓይሊ እዚ ደቡብ ሱዳን እናቶም ታራ ተፃዊቶም እ ንምንታይ ኣብ ንኤርትራ ግዳይ ዝገብርዋ ድሕሪ ከዓ ማዓት ሮኬታ ዝሰደድ ነበረ ናብ ኤርትራ እዩ በረ ናብ ኬንያ እዩ ተሰደደ ስለዚ እቲ ገበኖም ንክሓብኡ ንሓሶት ከምታ ትበልክዋ ከዓ ንሓሶት ከዓ ከምኣቶም ዝቅድም የለን ኣመል ከም መግነስ ዝብል ሓተታ ምስ ረኣኹ ኣነ ናይ ብሓቂ ትገልፅ እያ ንምንታይ ስ ገበናት እንዳፈፀምካ ክፍኣት ግብሪ እንዳሰራሕካ ህዝቢ እንዳጥፋኻ ሞ ከዓ መንእሰይ ትግራይ ኣብ ቅድሚት መሳሓልጢት ንክኸውን ኪዱ እንዳበልካ እንታይ ዝገበረ መንእሰይ እዩ 450,000 መንእሰይ ክተጥፍእ ስ እንታይ ዝገበረ እሞ ከዓ ትሕቲ ዕድመ መንእሰይ እዚኦም ድም ንህዝቢ ትግራይ ሓልዮምሉ ኢሎም ዱካት ውዕድ ኣለዉ ወላ እዞም ናብ ደገድ ኣለዉ ተጋሩ ደቂ ዜጋ እንዳሕር ኮይኖም ስኒ 400,000 እኳ ተጋኒኑ ስክንበር ወላ 200,000-300,000 ኮን ብዙሕ እዩ ሕጂ ኣብ ደገ ኮንካ እዚ ናይ ትባሕቲ ጉዳይ ኣይኮነን ድሕር ንህዝቦም ፈት ኮይኖም ድሕር እቲ ክልል ዝብልዎ ፈትዉ እንድሕር ኮይኖም እንድሕር እቲ መንነቶም ፈትዉ እንድሕር ኮይኖም እንድሕር ታሽሙ ኮይኖም ስ ብሰላም ኢካ ትነብር ሰላም ህዝቢ ዘይደልዩ መጀመርታ ንነብሶም ካብኡ ሓሊፎም ከዓ ምስጉሩ ሃብቶም ሰላም ተካቢሎም ትፀጋፍ ትከባቢ ዘሎ ስኒ ንዕም ጥራይ ዘይኮነስ ንምሉእ ቅርና ኣፍሪቃ ኣቢሉ ስኒ ንካልእ ንዓለምን ንዛርበሉ ና ናይ ቀይሕ ባሕርን ናይ ባበል መንደብን ገለ ንዓና ጥራይ ዘይኮነስ ንዓለም ውሕስነት ሰላም ክነረጋግፀሉ ንደሊ ዘለና ንሳቶም ከዓኒ ኣብቲ ኢትዮጵያውያን ኮይኖም ከም ሰብም ኮይኖም ዘይነብሩሉ የለን ግን ከምቲ ዝበልካዮ ኣብቲ ዓንተ ወይ ዝበልካዮ ስኒ ብኮነ ፀለመ እንድሕ ተረኪባ ናብ ኤርትራ ገፃ ከምፅኦ ኣለዎ ወይ ፕረዚደንት እስያዝ እዩ ወይ ካሊእ እምፁ ወይ ካሊእ እምፁ ዝርዮ ዘለና ዩናይትድ ኔሽን ገዛ ሰብ ወላ ኣሜሪካ ዝወሰድዎ ስጉምቲ እንዳሕርኢካ ስኒ ካብቲ ናይ ወያኔ ኣይፍለይን ፍሉያት ሰባት ካብ ኤርትራ ፀዊዕካ ብሽማት ስኒ ንዚኦም ማዕቀብ ገርናሎም ኣለና ንመን እዮም ነቶም ሰባት ኣይኮኑ ርዳእና ብሓሶት ድመፀ ሓሶት እስትራቴጂ ቅንዕና ዘይብሉ ፖሊሲ ሒዝካ መፅእካ ንተኸባቢ ህውከት ንምእታው እዩ ስለዚ እቲ እዚ ናይ ሓሶት ከምታ ሓተታ ንዓ ከባላሸዋ ይዘለን እየ ዓመል ምስ መግነዝ እናተሓለፍናያ ስኒ ፅቡቅ እሞ ካብኡ ከዓ ንምሃረሉ ኣለና ማዓልቲ ማዓልቲናይ ባዓቲ እስኪ ናይ መወዳእታ ሓቶ ክገብራ ሞ ሒዘካይ ንዓኻውን ኣዝያ ብዙሕ ንኪ ብፃይ ዓብዱ ወያነ ካብ ከባቢ ክልል ዓፋር ኣምሓራ ተስብዙ ምስ ወፀ መጀመርያ ኣብቲ ከባቢ ክዕገድር ከሎ እዞም ማሕበራት ዓለም ወስተርን ካንትሪ ዝበሃሉ ኣሜሪካ ኤሮፓያን ድምፆም ይስማዕ ኣይነበረን ወላ ሓንቲ ዝኮነ ነገር ዝስማዕ ድምፂ ይነበሮምን እጂ ግን ካብ ክልል ኣምሓራን ኣፋርን ተሰጊቡ ናብ ክልል ትግራይ ምስ ኣተወ ናይ
أمريكا مرحتي نبعل كينا كدوم بزعابة قداي نا إثيوبيا نزرار بولو بزعابة قداي إثيوبيا نمزرار دارك مش من بستي إثيوبيا تزرار بتا أبتدو أبتدو أتخابي فتح نمزع إتزك هلا لكوني يجن عين يجن درعين حجين انتين نمزع لألوم نبعل كينا كدوم ويانا كلها دبل تنفس تتحيز زلو حدا تكب بأشباري بني أجس أكن دم مش من بسيط التدارك تدارك فتح من تحت على خلاص نبعل كينا كيدهم نبعل كينا من قد يرم تزربا مقبرهم أب كروف فتح بين تدو الكلام ها لا لا هاي مثلاً دمت أو فتح دلو هاي مثلاً إتي إتي عندنا نقوله نحن كميرتاين عندنا نا بوليتيكا نقوله بروينا بتاريخ نمبر 1 دنبر ناسني سالازوا غمبار برو بهيوتنا غير ان عندنا مع عرباويان بعد تتبلك حقي كون عند حر كوينس نس ايتوبيا عند حر اشمو لهم كرادو لو كوينس نس ايتوبيا هيك تزار اب فودو كبابي نايت هاجرات كتا ايتوبيا ترى يكون سعودي خيدوم جبس خيدوم قال هاجرات وين بزح بزحام فلو يلو لغرنا افريكا تبعيلو تمزيزو خب من بعدار ناي بايدن اب امريكا نسوين كيدو زمتو لوطي يلا انتي در ايكا بحاتيرو ني كينيا مخادوم بناتي مرداتا وزاره من داركوين ني كينيا خوديوم ني ايتوبيا كوافتينوم تحنت نغير دلا ازي مس ايرترانا اي سلام وعل غيركم ودولهم افروسو دولو بحج انا هو بخوين ردان نزي اتغاغل لها عبد الرحمن دبلن ندحرالو انا نغردع قربي نسمع قربي ببزحت وقنتي من كسغاسهم كرو خلوه سلام وعل تغيرو دولو وي تجميرو دولو عبقنا افريكا امونغو ايتوبيان امونغو ايرتران امونغو صومالا نزي كتفرس ولوك مسي ايرترا تلقوه كاب ايرترا رحاقو انا عانتو اي كبابا انا منتا هنا عند حريكا اتي تسلوان اي سلامن حبير كام سراحن سرحل هزبي توب يا حجي خابا علوها مكتو لنو كدم معنا بيننا نقول مكتو نبرنا حجي هزبي توب يا تحويسو هزبي سومال وين تريلين دحرا لها بزي تويتر تحويسو نزي زقبر مسرحي متسي كينيا انت لو تختم تسيها كينيا بزا لسا اب سومال تقوبرو زلا ناتا متتتاوي حدا قنيا سبو اي كونا كاوين كاوطوبو خولو لوم دقفتن حقستن ناي سلام اب سومال كارقات متس وهدت متس حانت سومال كتخول تاريخ تصاوتو خولو لوم كينيا كينيا دم بخمو اين ريو مننا دلنا تسجبرو دولو جيجاتات كم دولو يرعينين وواخن الزارولو بزيو خمتسي ناب كينيا مخاد ناب كينيا خيدو محج لوت نوم تفوه ولا حد يلا هابي توبيا تغير لوت متسي دولو بكينيا بخالق دملس اكونن هزبي توبيا هزمي رحنة هزوه دولو حجن نزي مسوات زخوف لنو دولو حجن اي زربان اي دبلوماس ترايد اكونن سني واقع دخوف لنو دولو انزعانتو اي مزاربون ونا حزبي عفر واقع خفيل لنو حزب محرا واقع خفيل لنو قالوا له هذا كان استرانش وعتن حمت واقع في لملو حزب اوغادي هو استفدت اما سبعوي هلكت هلكني بزوم ويانا زياته مكوني زلكا هو تصرك له نروغن كل الوي دلينا الجز لو تزمس يدلو منغدو زعص كله وي منغدو صغير له خنات يلا زي جاندازي كم تعنتويد ولنا تتحساسات فيه وأب شفت النت يتغير دلنا مويتي إحنا بالكلنا مويتي قدم مويت أب شفت النت تغيره نيترس راح يزبط دلنا نزغاني مو داتا خلوا له خمس هجي بريزيدنت سياسي وإن حد شيء عمل دبلنا عند حلاله إذا حدش ترف مرف بدهوتة تعرف دلنا نعوقه ودينا أفتي زقد سنة ساحكنا عطينا زبلونا براوين I think how to be this is will امنت علن إذا ترف مرف أبطلنا أفريكا تريفو دولو بدهوتك كلن هاقرات ننهتن كتعرالو خلالله إيطوبيا تعرالو الله سومال تعرالو الله سودان وين تما حيشو
መሪሕነት ሒዙ ህዝቡ ዓቂቡ ኣብ ናይ ሰላምን ርግኣትን ኮይኑ ምስ ተኸባቢኡ ኣብቲ ናይ ሰላም ውዕል ናይ ስሉስ ሰላም ውዕል ኣትዩ ዘሎ ኣብኡ እውን ሱዳን ክትሕወስ ክትኽእል ኣለዋ። ደቡብ ሱዳን ክሕወሱ ክኽእሉ ኣለዎም። ኬንያ ውን ክመፁ ክኽእሉ ኣለዎም። ጅቡቲ ውን ክመፅእ ክኽእል ኣለዎ። እቲ ዓብይ ስእሊ ክንሪኦም ከለና እዚ ሓይሊ እዚ ክፍጠር ክኽእል ኣለዎ። ቅድሚ ኣፍሪካ ግዳይ ናይ ካልኦት ክንከውን የብልና። ስለዚ እታብ መጨረሻ ዝበልካያስኒ እዚ ክውን ንክኸውን ዋጋ ንኸፈልሉ ኢትዮጵያ ከዓ ዋጋ ከፍልሉ ኣለዉ ስካብ ሕጂ ንዚ ከዓ መወዳእቱ ኣብ ዝቀረባ ግዜ የርእየና ክኸውን ዝብል እምነት ኣለኒ ሞ ኣይሆፕ ተንኪፍያ ከውንታ ብጣዕሚ የመስገነካ ናብ ሓቂ ምናልባሽ ሕጂ ዘለና ክፍለ ዘመን 2022 ሓዱሽ ዓመት ኢና ዘለና እንታይ እዩ እቲ ዝረኣይካ ዘለዎ ብሩህ መፃኢ ናይ ኤርትራን ናይ ከባቢ? ኣነ ድረኣየኒ ዘሎ እቲ ዝዳሕቶካ ስኒ ሓንቲ ዘረባ ተዘክረኒ 2018 ኣብ ዓዲ ነረ ኢንተርቪው ክገብር እንከሎ ፕረዚደንት እዚያስ እንታይ ኢሉ እዚ ዝሓለፍናዮ መድረኽ ፀላኢና ፍሉጥ እቲ ንገጥመሉ ነበርና ኩነታት ፍሉጥ ወያነ እንተነበረ እኳኒ እዚ ሰላም መንጎ ኢትዮጵያን ኤርትራ ምስ ተገብረ ሕጂ ናይ ውዕል ሰላም ሰዓተና ግን እቲ ብድሆታት ድመፀና ዘሎ ባህሪ ውቅያኖስ እዩ ዝከረካ ንል ኮይኑ ሕጂ ኣነ ያርዳእኒ ነርፍቲ እዋን እንታይ ሕጂ ብድሕሪ ሕጂ ከዓ ካልእ ብድሆ ክህሉ እዩ ገለ ብር እያ እንታይ መስሊካ እቲ ኣእምሮና ከይስረቅ ስኒ መንግስቲ ኤርትራ ህዝባዊ ግንባር ብዙሕ ይሰርዩ ብዙሕ ይሰርዩ እቲ ዝኸፍአ ኣእምሮ ክስራቅ ከሎ እዩ ተሓሳስባና ክስራቅ እንከሎ እዩ እዚ ብድሆታት እዚ ስዒርና ክንወፅኢና ግን ማዕሪ ማዕሪኡ ከዓኒ ሃገርና ክንልምዕ ክከል ኣለና፣ ሃገርና ክንሃነፅ ክንከል ኣለና፣ ሃገርና እቲ ተሓሪምዎ ዝነበረ ብእገዳ ድዩ ብሓሶድ ድዩ ብከበባ ድዩ ብኩሉ ንዚ ፈንፂያ ዝወፀት ሃገር እንድሕር ኣላ ኮይና ሕጂ ከዓኒ ንዚ ክንሰርሓሉ ክንከል ኣለና። 2022 ብዙሕ ይድረአየ ሓደ እቲ ኤርትራዊ ኣብ ደገ ደሎ ዓብይ ሓላፍነት ተሰኪሙ ዝጀመሮ መስራሕ ኣሎ። እዚ መስርሕ መኸተ እዚ ቀሊል ኣይኮነ። ነብሲ ወከፍ ኤርትራዊ ኣምባሳደር ኮይኑ ነብሲ ወከፍ ንፍተዎ ንፅላዮ ንቀበላ ኣይንቀበላ ነብሲ ወከፍ ኤርትራዊ እዚ ግበር ከይተባሃለ ስራሕ ዝጀመሮ ኣብ 2021 ሕጂ መቐፀልታ ናቱ ከዓኒ ንሪኦ ዘለና እዚ ኖሞር ዝበሃል ዘሎ መስርሕ ቀሊል ምስራሕ ኣይኮነን። እዚ ኣብ ዓለም ዝገብሮ ዘሎ ናይ ሚድያ ጋዜጠኛ ምዃን ሎሚ ጋዜጠኛ ሲኤንኤን ዘይተዛረበትለ ኣልጀዚራ ዘየውፅቶ ኢልና ባዓልና ክነውፅሖ ንክእል ኣለና፣ ባዓልና ክንዝርግሖ ንክእል ኣለና። ኣብ ትዊተር ይኹን ኢንስታግራም ይኹን ትመንእሰይ ዝገብሮ ዘሎ ስራሕ ቀሊል ስራሕ ኣይኮነን። ሕጂ እዝን እዝን ኢለ ብዙሕ ፅፅበልካ ተኣሽሙ ከብደኒ ብሓፂሩ እንታይ ኣብለካ እዚ ረብዓይ ግንባር ኣብ ደገ ዘሎ ዝሒዝዎ ዘሎ መስርሕ ናይ መኸተ ንምስዓር ጥራይ ዘይኮነ ንዚ ሸፈጥን ሓሶትን ፀለመን ዝግበር ዘሎ ንዑ ምስዓር ጥራይ ዘይኮነ ኪንኡ ከይድና ከዓኒ ታሓንቲ ወይ ንዛረበሉ ነበርና ታሪክና ዝስንደሉ ውዕሎታት ናይ ሰውራና ናይ ቃልሲ ህዝቢ ኤርትራ ዝስንደሉ ዝዝርጋሓሉ ዘውፅሉ ዝተፈላለዩ ቋንቋታት ልዕሉ ኩሉ ከዓኒ ኤርትራ ብቁጠባ ኹን ብናይ ዲፕሎማሲ ስራሕ ይኹን ብናይ ዜና ምስራሕ ይኹን ረብዓይ ግንባር ዓብ ድፅበየና ስራሕ ኣሎ። ሎሚ ምዕራፍ ንሰጋገረሉ ዓብይ ምዕራፍ ተኸባቢና ሰላምን ርግኣትን መፅእዎ ኣብ ሃገርና ብቁጠባ ኹን ብናይ ዲፕሎማሲ ስራሕ ይኹን ብናይ ዜና ስራሕ ይኹን ብናይ ማሕበራዊ ይኹን ብኩሉ እቲ ኩነታት እዚ ሃገርና ዓብየሉን ምዕባይ ጥራይ ዘይኮነ ከዓ እቲ ኩሉ ሕልምታትና ነበረ ኣብ ግብሪ ዝልወጠሉን ዓመት ስለዝኮነ ኩሉ ኤርትራዊ ከዓኒ ንዚ ቀዳምነት ናይ ቀዳምነት ክሰርዖ ዘለዎ እዚ ናይ ሃገራዊ ህንፀት እዩ። ሃገራዊ ህንፀት ክንብል ከለና በላሶታት ዝስራሕካ ናይ ታሽሙ ዘይኮነ ባንክታትና ክሰርሕ ክኽእል ኣለዎ፣ ቴክኖሎጂ ካኣቱ ክምዕብል ክኽእል ኣለዎ ሃገርና
ንግዲ ክምዕብል ክኽእል ኣለዎ ኣብ ሃገርና። ንዚ ንክኸውን ከዓኒ መንግስትናን ባንክታትና ከዓኒ ከይተሰከፉ ዝሰርሕሉ ባይታ ክኸውን ክኽእል ኣለዎ። ንዕኡ ከዓ ዘሎ ኤርትራዊ ኣብ ደገ ሃገሩ ክኸይድ ኣለዎ። ኣብዚ ዓመት እዚኣ ሃገርና ከይድና ክንበፅሕ ክጋል ኣለና። ቤተሰብና ክንርኢ ኣለና፣ ስድራና ክንርኢ ኣለና፣ ሃገርና ክንርኢ ኣለና። ኣብ ሃገርና ከይድና ዙረት ዑደት ናይ 2022 ታሪክ ክኸውን ክኽእል ኣለዎ። እዚ ሓደ ተካልኣይ ክንገብሮ ዘለና ከዓኒ ሃገርና እንዳኸድና ከዓኒ ሕሳብ ባንክ ኣካውንት ኣብ ሃገርና ክንከፍት ንክእል ኣለና። ኣብ ንነብረሉ ሃገራት ንከፍቶ ኢና። ንምንታይ ብው ኢና ንነብር? ብዘይ ብኡ ክንነብር ኣይንኽእል ኢና። ኣብ ሃገርና ከዓኒ እቲ ሃገርና ክምዕብል ተኮይኑ ብሕጋዊ መንገዲ ሕሳብ ክንከፍት ክንክእል ኣለና። ሎሚ ዝዕድል እዚ ተጠቂምና እዚ ሃገርና ን20 ገለን ን30 ዓመት ዝኸፈለቶ ተፀማምነት ተፀዋርነት ንዕኡ መሊስና ሃገርና ኣብቲ ዘድሊ መነባብሩኡ ህዝቢ ከመሓየሽ መንግስትና ኣትሪሩ እግሩ ክሰርሕ ሰራዊትና ቀሲኑ ንክነብር ንገብሮ ንከፍሎ ወይ ንሰርሖ ስራሕ ቀሊል ኣይኮነን እሞ ንረብዓይ ግንባር ይብሉ እቲ መንግስትን ህዝብን ግንባርን ስለዝሾመና እቲ ሓላፍነት ተሰኪምና ንሕና እዚ ዓመት እዚኣ ተቀዳምነት ዑደት ንሃገርና ዝምዛር ንሃገርና ቀዳምነት ወሲድና ተካልኣይቲ ከዓ ሕሳብ ምክፋል እውን እዚ መልሲ ንዚ ናይ ሳልሳይ ናይ ረብዓይ ግንባር ንዚ ሓያል ናይ ተፃብኦ ናይ ደገ ድመፀና ዘሎ ንዑ መልሲ ዝኸውን እዩ ሞኒ ርሑስ 6ዱሽ ዓመት ንኩላትና ግበረና እሞ ኣብዚኣ ከዓ ዓይኒ ሕማቅ ዝስራሓሉ ኦልሬዲ ብፆትና ክዱ ኣለዉ። እዛ ዓመት እዚኣ ይ 2ሰለስተ መዓልቲ ገይራ ኣላ ኣነ ዳርጋ 3ለስተ ብፆተ ኣለዉ ዓዲ ከይዶም ኣለዉ ሕዚ ዝፈልጡ ኣብለካ ዳዊቶም ታንክዩ ብጣዕሚ ታይ ኣብዱ ቀድሚያ ኣክቢርካ መፅኻ ብዛዕባ ህሉ ኩነታት ናይ ጂኦፖለቲክስ ናይ ከዓልና ኣፍሪካ ክትበኒ ሓሳብ ንኩሉ ግዜ ፕሮግራም ዝካበሪ ሓሳብ ክተብስለ ዝመፃኻ ብሽመይን ብሽም ናይዞም ቻናል ተዓዘብቲ የመስግነካ። ምናልባሽ ካልእ እንድሕር ትብሉ እንድሕር ዘየለ ተራ ኮይኑ ኣብዚያ ክንዲና ምናልባሽ እንዳትብሉ እንዳካልእ መወዳእታ ግን ኣደክበካ እዩ ኣነ እውን ይቀኒለይ ብፃይ ዳዊት ኣብዚ ናይ ቀንደል ቲዩብ ምዕዳምካ ዕድል ምሃብካ ኣዝየ ዘመስግነካ። ድሕሪ ሕጂ እውን ኣፀቢዕና ክንራኸብ እቲ ሓደ መስርሕ እውን እዚ ስለዝኮነ ሓሳባት ክንለዋወጥ ርእቶታት ክንለዋወጥ እንታይ ክንገብር ከም ዘለና እውን ክንለዋወጥ ኣብ ደገ ዘለና ናይ ኩላትና ሓላፍነት እዩ ሞ ኣነ ኣዝየ ዘመስግነካ ንዚ ዕድል ዝሃብካኒ ንዓኻን ስድራ ቤትካን ርሑስ 6ዱሽ ዓመት ንኩሉ ኤርትራዊ ከዓ ርሑስ 6ዱሽ ዓመት ሕናን ክሳነትን ኣብዘ ዘለኹምሞ ሰሰናዮ ምነየልኩም ይቀኒየለ ይብለካ ነ ኣብዛይ ኣብዱ ቀኒ ዳመስነካ